ሰላም ጤና ይስጥልን ወዴ ተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ እንኳን ወደዚህ ቻናል በሰላም መጣችሁ ይያልን ዛሬም በደጋሚ በአዲስ ቪዲዮ ተመልሰን ተገናኝተናል በዛሬ ቪዲዮአችን የምናየው ደግሞ እንዴት ነው በአንድ ኢሜል ሁለት የዩቲዩብ ቻናል መክፈት ምንችለው መጠቀም ምንችለው የሚለውን እናያለን ለኔ ለራሴ ተጨማሪ ዩቲዩብ ቻናል እየከፈትኩ የምናይ ሆናል ማለት ነው እስከመጨረሻው አብራችሁን ቆዩ እሺ አሁን ላይ እየተጠቀምኩት ያለው የዩቲዩብ ቻናል ይሄን ይመስላል ኢትዮ ኮምፒውተር ስኩል ተጨማሪ የዩቲዩብ ቻናል ከፍታለሁ መከፍተው የዩቲዩብ ቻናል ኮዲንግ ካምፕ ፎር ቢግነር የሚል ማለት ነው ስለ ኮዲንግ ምን ማርበት የዩቲዩብ ቻናል ነው ምክንያቱም ይሄ ዩቲዩብ ቻናል አጠቃላይ የቴክኖሎጂ ትምህርቶች ነው የሚለቀቁ ስለ አፕሊኬሽኖች ስለ ኦንላይን ቢዝነስ ምን ሰራበት ስለ ዩቲዩብ ቻናል ቀለል ያሉ የቴክኖሎጂ ቱቶሪያሎች ነው የሚሰጡ ግን አንድ የኮዲንግ ኖርማል የኮዲንግ ብቻ ዩቲዩብ ቻናል እንከፍታለን እሺ ይሄንን አሁን መጀመሪያም እንደምናደርገው ወደዚህ ወደ ፎቶ ወደ አለበት ወደ ፕሮፋይላችን እንሄዳለን ተጨማሪ ዩቲዩብ ቻናል በዚሁ ኢሜል ማለት ነው እዚህ ጋር ባለው ኢሜል ነው ተጨማሪ መከፍተው ማለት ነው ምን እንደምናደርገው ቀጥታ ወደ ሴቲንግ እዚህ ጋር ሴቲንግ ሚል ነገር አለ ሴቲንግ ሚለውን ክሊክ እናደርጋለን ክሊክ አደረግን በኋላ እዚህ ጋር ይመጣልናል ወደ ሴቲንግ እዚህ ጋር አካውንት ሚልበት ከዛ add or manage እዚህ መሃል ላይ add or manage your channels ሚል ነገር አለ ቻናል መጨመር ወይም ደግሞ manage ማድረግ እንፈልጋለን እና እኛ ተጨማሪ ቻናል ለመክፈት ስለፈለግን ይሄንን ክሊክ እናደርጋለን እሺ መጥቶልናል ከመጣልን በኋላ ይሄን ይመስላል መጀመሪያ አሁን መጠቀምበት ዩቲዩብ ቻናል ይሄ ነው ተጨማሪ መክፈት ስለፈለኩ እዚህ ጋር create a channel ሚለውን ክሊክ አደርጋለሁ ተጨማሪ አሁን ግን ምን ከፍተው ቻናል ምንድነው ብራንድ አካውንት ነው የሆነ ጊዜ ላይቭ ስለ ብራንድ አካውንትና ስለ ኖርማል አካውንት ነግሬያቸዋለሁ ልዩነቱን ብራንድ አካውንት ብዙ ጠቀሜታ አለው ከአንድ በላይ ሰው ዩቲዩብ ቻናላችሁን ማንቀሳቀስ ይችላል እና ብዙ ፊቸሮች አሉ እሱን በቀጣይ ያሳያቸዋለሁ ማለት ነው በጣም ጠቃሚ ነው ብራንድ አካውንት ማለት ነው ስለዚህ አሁን ምን ከፍተው ምንድነው ኮዲንግ ካምፕ ፎር ቢግነር ሚል ማለት ነው እነኚህን ካፒታል እናርጋቸው ኮዲንግ ካምፕ ፎር ቢግነርስ የሚል ማለት ነው እዚ ላይ አሁን ክሬት ሚለውን ክሬት እናደርጋለን እሺ ይሄን ቻናል ከታች ዲስክሪፕሽን ላይ አስቀምጣላችኋለሁ ገብታችሁ ሰብስክራይብ አድርጉ ኮዲንግ መማር የምትፈልጉት በቀጣይ ጊዜያቶች ይሄ ዩቲዩብ ቻናል ስለ ኮዲንግ ነው እንደምትመለከቱት ኮዲንግ ካምፕ ፎር ቢግነርስ ለጀማሪዎች ነው ስለ ኮዲንግ ነው የሚለቀቅበት ማለት ነው ሙሉ ኮዲንግ ነው እዚ ላይ ምናይበት ስለዚህ አሁን ሙሉ ነገሩን ሰራለን እሺ አሁን ይሄ ተከፈተው በሌላኛው እንደምትመለከቱት ኢሜል ገብቶልኛል ከዛ እዚህ ጋር መጣችሁ ወደ ቀድሞ መመረስ ብትፈልጉ ስዊች አካውንት ሚለውን ክሊክ አድርጋችሁ እየውና እንደምትመለከቱት ጌታ ባለው በዚህኛው ኢሜል ማለት ነው ሁለት ኢሜል እንዲሁም ተጨማሪ ኢሜል ተጨማሪ ዩቲዩብ ቻናል መክፈት ትችላላችሁ 3 4 5 ከዛ በላይ መጨመር ትችላላችሁ ይሄንን እዚህ ጋር ሴቲንግ ላይ ገብተን እስቲ ተጨማሪ መክፈት እንደሚቻል እንዲ add or manage ክሊክ እናደርጋለን ይሄው እንደምትመለከቱት በጣም ብዙ የዩቲዩብ ቻናል መክፈት ትችላላችሁ በአንድ ኢሜል ብቻ ማለት ነው እንደዚህ መጠቀም ትችላላችሁ አሁን ቻናል ከፍተናል ይሄን ይመስላል የኮዲንግ ቻናል ነው እሺ አሁን ወደ ዩቲዩብ ስቱዲዮ እንሄድና ታምብነል የዩቲዩብ ባነራችንን ሙሉ ነገራችንን እናስገባለን በስልክ ቁጥራችን ቬሪፋይ ማድረግ አለብን ቬሪፋይ እናደርጋለን ዩቲዩብ ስቱዲዮ ሚለውስ ክሊክ እናደርጋለን ብራንድ አካውንት በጣም አሪፍ ነው አሪፍ ፊቸሮች አሉት ዩቲዩብ ቻናሌ ላይ ከዚህ በፊት በላይቭ ጠይቃችሁ ይነበረ መልሼላችኋለሁ እዛ ላይ ገብታችሁ ማየት ትችላላችሁ እሺ በዚሁ በተጨማሪ ቲፕ መሰጣችሁ ለዩቲዩብ ቻናላችሁ ሎጎ ምናምን የምትፈልጉ ከሆነ እዚህ canva.com ላይ ገብታችሁ ሎጎዎችን መስራት ትችላላችሁ ይሁንና canva.com እዚህ ዌብሳይት ላይ ገብታችሁ ሎጎ ሚለውን ክሊክ በማድረግ ሎጎ መስራት ትችላላችሁ እንደምትመለከቱት እኔ ወደዚህ ጋር መጥቼ ይሄን ሎጎ ሰርቻለሁ ለጊዜያዊ ነው ለወደፊቱ በፎቶሾፕ ባሪፍ ግራፊክስ ይሰራል ይሄኛው አሁን ማስገባው ሎጎ ነው በcanva.com ሁለተኛው ዩቲዩብ ባነራችን ነው ባነራችን snappa.com ሚለው ላይ ገብቼ እዚህ ጋር ይሄን ይመስላል ጃቫ ጃቫስክሪፕት ፓይተን ሲ++ ይሄንም በቀጣይ ይቀየራል እሺ አሁን ለእናንተ ለማሳየት እነኚህን አዘጋጀው ከዛ ወደ ይሄንን በመንካት ይሄን ይመስላል መጣን እሺ እየው እዚህ ጋር በዚህ ገንዘብ መስራት ትችሉበታላችሁ ይሄ ተጨማሪ ስትከፍቱት በአንድ ኢሜል ስለተከፈተ adsense ሌላ ፒን አይልክላችሁ ምክንያቱም 1000 ሰብስክራይበር እንደሞላችሁ ወዲያው ክፍያው ፒን ሳይላክላችሁ በዚሁ ነው ክፍያም ይጀምረው እየውና ሞኔታይዝድ የሚለውን እንካው
ሞኒታይዝድ ክሎዝን በለውና ሞኒታይዝድ እንደምትመለከቱት ዩ አር ኖት ኤሊጂብል ሞኒታይዝድ ሞኒታይዜሽን ይላል። አሁን እዚህ ሀገር ውስጥ ሆናችሁ ኢትዮጵያ ውስጥ ሆናችሁ ገንዘብ መስራት አትችሉ። አሁን ሀገርን ቀይራለን። ይሄንን እንዳትረሱ ብዙ ልጆች ተጠይቁኛላችሁ። ከዛ እዚህ ጋር ከመጣችሁ በኋላ እዚች ጋር ሰሌክት ትላላችሁ። እሺ እኛ ዩናይትድ ስቴትስ እናርገው። ሀገር መቀየር እንዳትረሱ። ሀገር ዩናይትድ ስቴትስ ይሁንና ክሊክ አድርገን ከዛ አሁን የ1000 ሰብስክራይበር እና 4000 ሻወር ቦታ እንደምትመለከቱት ተከፍቷል። ከዛ እዚች ጋር እቺኛውን በተን ክሊክ እናድርጋት። 1000 ሰብስክራይበር እና 4000 ሻወር ሲሞላ ኢሜል ይላክልናል ማለት ነው። ይሄን ይመስላል። በቀጣይ ጊዜያቶች በዚህ ዩቲዩብ ቻናል ላይ ስለ ኮዲንግ እንማራለን። አሁን በቀጣይ ሎጎአችንን እናስገባ። እዚህ ጋር ካስተማይዜሽን ሚለውን ክሊክ እናደርጋለን። ካስተማይዜሽን ሚለውን ከዛ እዚህ ጋር ብራንዲንግ ሚለውን ክሊክ እናደርጋለን። እሺ ሎጎአችንን እናስገባ። ኮዲንግ ካምፕ በቀደም በሰራሁት ዌብሳይት የሰራሁት ሎጎ አለ። እሱን እናስገባለን። እቻቶች ናት። ኦኬ ላለው ሎጎዋ ብቻ እንድትገባ ስለፈለኩ እንዲያረጋለሁ። ሎጎዋ ብቻ ይሄንን እናንተ ሰሌክት አርጋችሁ የምትፈልጉበት ቦታ ማረክ ትችላላችሁ። እኔ ሎጎዋ ብቻ እንድታይ ስለተፈለገ አሪፍ አናቱ ላይ መጥቷል። እሺ ከዛ ደን እንላለን። ይሄው እንደምትመለከቱት ይሄን ይመስላል የቻናላችን ሎጎ። ከዛ ባክግራውንዱን እናስገባለን፣ ባነሩን ማለት ነው። እዚች ጋር በመምጣት ክሊክ አድርገን አሁን የሰራነው ባነር አለ። እቺኛዋን ክሊክ እናደርጋለን። እሺ እንደምትመለከቱት ገብቷል። እዚህ ጋር የምታዩት ነው። ይሄኛው ሙሉ የሚታየው በዩቲዩብ በስማርት ቲቪ ስታዩ ነው። ይሄ ባነር የሚታየው እዚህ ጋር እንደምትመለከቱት። ይሄ ደግሞ በስልካችሁ ነው። በስልካችሁ አሁን የምትጠቀሙ ሰዎች ይሄኛው ፓርት ብቻ ነው የሚታየው ማለት ነው። ይሄኛው በዴስክቶፕ ሙሉ ይታያል። ይሄው ዴስክቶፕ ሲሆን ሙሉ ነው የሚታያችሁ፣ ዴስክቶፕ ሲሆን ማለት። ከዛ አሁን ደን እንላለን። ባለበት ይሁን ደን። አሁን ጨርሰናል። የኮዲንግ ቻናላችን ይሄን ይመስላል። ፐብሊሽ እንለዋለን። ፐብሊሽ ካደረግን በኋላ ተጨማሪ ምንድነው ብዙ ልጆች የምትጠይቁኝ፣ ላይቭ እምቢ ያለኝ ትላላችሁ ላይቭ። ስለዚህ አሁን በስልክ ቁጥራችን ቬሪፋይ እናደርጋለን። የት ነው የምናደርገው? ቀጥታ እዚህ ጋር ሴቲንግ ሚለው ላይ እንመጣለን። ሴቲንግ ላይ ከመጣችሁ በኋላ እዚህ ቻናል ላይ ትመጡና እዚህ ጋር አድቫንስ ፊውቸር አፕሎድ ቪዲዮ አፕሎድ ማድረግ ይችላልው። ክሬት ፕሌይሊስት ክሬት ማድረግ ትችላላችሁ። አድ ኮላቦሬት ማድረግ ቪዲዮ ፕሌይሊስት ማድረግ ትችላላችሁ ማለት ነው ይሄኛው። እሺ አሁን ግን ያልተከፈተ ነገር አለ እዚህ ጋር ምንድነው? ኢናብል አልሆንም። በስልክ ቁጥራችን ቬሪፋይ ስላደረግን አንደኛ ቪዲዮ ከ15 ደቂቃ በላይ መልቀቅ አንችልም። ከዛስ ካስተም ታምብኔል መለጠፍ አንችልም። ቪዲዮአችን ላይ ላይቭ መግባት አንችልም። ከዛስ አፕል ኮንተንት አይዲ የቻናላችሁ አይዲ አይኖራችሁም በስልክ ቁጥራችሁ ቬሪፋይ ስላላደረጋችሁ። ስለዚህ አሁን እኔ በስልክ ቁጥሬ ቬሪፋይ አደርጋለሁ። ይሄው እዚህ ጋር ቬሪፋይ ፖን ነምበር ሚለውን ክሊክ አደርጋለሁ። እሺ ስልክ ቁጥሬን አስገባለሁ እዚህ ጋር። እሺ 09 እሺ። ስልክ ቁጥራችሁን ካስገባችሁ በኋላ ምንድነው በቴክስት ነው በተደውሎ ይደረሳችሁ ይላል። እኔ በቴክስት ነው የፈለኩት። ከዛ ጌት ኮድ ሚለውን ክሊክ አደርጋለሁ። አውቶማቲካል አሁን በስልክ ቁጥሬ ሜሴጅ ይላካል። እሺ እየጠበቅኩ ነው። 6 ዲጂት ኮድ ይላክላችኋል። ይሄ ከደረሳችሁ በኋላ ነው ላይቭ መግባት የምትችሉት። ኦኬ ይሄውና ሜሴጅ ገብቶልኛል። 026951 አሁን ሰሚት እናደርጋለን። ኮዱን ተሳስቻለሁ እያለ ነው። 026959 026959 ኢንተር። እሺ እንደምትመለከቱት ፖን ነምበር ቬሪፊኬሽን ኮንግራቹሌሽን አለ። አሁን ቬሪፋይ አድርገናል። አሁን ምን ማድረግ እንችላለን? እነኚህ በሙሉ ክፍት ይሆኑልናል። እንደምትመለከቱት ቪዲዮ ከ15 ደቂቃ በላይ መልቀቅ ትችላላችሁ። ታምብኔል ቪዲዮአችሁ ላይ መለጠፍ ትችላላችሁ። ላይቭ ስትሪም መግባት ትችላላችሁ። ካስተም አይዲ ይኖራችኋል ማለት ነው። ጨረስን። ይሄን ይመስላል። አሁን በዚህ ቪዲዮ እዚህ ጋር ተጨማሪ ሎጎአችንን ታች ቪዲዮ ላይ ማስገባት ስለፈለግን እዚህ ጋር ሎጎ እናምጣ። እሺ ይሄንን ሎጎአችንን ብቻ እንዲገባ ስለፈለግን እዚህ ጋር ካስተማይዝ እናረጋለን።
ታች ቪዲዮ ታች ላይ በዲስክቶፕ የሚታያችሁ ምናልባት በስልክም ሮቴት ስታረጉ ይታያችኋል መሰለኝ። እቺን ፓርት እናስገባለን። ሎጎአችን ታች ላይ እንዲታይ ከዛ ደን እንላለን። አሁን ሙሉ ቻናላችን ተከፍቷል ማለት ነው። ይሄው የቪዲዮ ታች ላይ የምትታይ ሎጎ አለች። ስለዚህ የኮዲንግ ትምህርቶችን ተከታታይ የኮዲንግ ትምህርቶችን እና ያለን በዚህ ሳምንት ይለቀቃሉ። እነ JavaScript, HTML, CSS, Python, SQL, C++ እንማራለን። ሁሉንም ፕሮግራሚንግ ላንጉዌጆችን ማለት ነው እዚህ ላይ የምናይ ሆናል ማለት ነው። ስለዚህ ኮዲንግ መማር የምትፈልጉ ልጆች ካላችሁ ከታች ዲስክሪፕሽን ላይ ሊንኩን አስቀምጣለሁ። ኮሜንት የመጀመሪያው ኮሜንት ላይ ፒን አደርጋለሁ ገብታችሁ መማር ትችላላችሁ ማለት ነው። ይሄን ይመስላል ሁለተኛ ቻናላችን። እሺ አሁን አፕሎድ ቪዲዮ አፕሎድ ማድረግ እንችላለን። እሺ ይሄን ይመስላል። በቀጣይ በአሪፍ ቪዲዮ እንገናኛለን። ይሄንን ኮዲንግ መማር የሚፈልጉ ልጆች ካላችሁ ይሄንን ዩቲዩብ ቻናል ሼር አድርጉ። በቀጣይ በአሪፍ ቪዲዮ እንገናኛለን። መልካም ቀን መልካም ጊዜ ይሁንላችሁ። ባይ ባይ።